شجر كافيه. شجر كافيه. شجر كافيه. ጤና ስጥልን አድማጮቻችን በሸገር ካፌ በሁለተኛው ጠረጴዛ ላይ ዶክተር ምህረት ደበበ የአምሮ ህክምና ስፔሻሊስት ናቸው ከህክምናው በተጨማሪም በአሰሳሰብና በአምሮ ለውጥ ዙሪያ ጥናትና ምርምር ያካሂዳሉ ያስተምራሉ ዶክተር ምህረት በዚሁ በጥናታቸው ላይ የተመሰረተ የተቆለፈበት ቁልፍ የሚል መጽሐፍ ደራሲም ናቸው ዶክተር ምህረት የህብረተሰብ ለውጥ መሰረቱ የግለሰቦች የአሰሳሰብ ለውጥ እንደሆነ ያስተምራሉ አድማጮቻችን ይህን ትምህርታቸውን ሰፋ ላለ አድማጭ በሸገር ካፌ ጠረጴዛ ላይ እንዲያቀርቡልን ጋብዘናቸዋል ለተከታታይ ሳምንታት በዚህ በሁለተኛው ጠረጴዛ ላይ ዶክተር ምህረት ደበበ ታገኛላችሁ ያንጎል ስራ ምንድነው አምሮስ ምንድነው የሰው ልጅ ተፈጥሮ በዚህ ረገድ ከየት ተነስቶ የደረሰ ባህል ልማድ አከባቢ በአስተሳሰባችን ላይ የሚኖራቸው ተጽዕኖ ምንድነው? የአስተሳሰብ ለውጥ እንዴት ይከሰታል? በሚሉት ጉዳዮች ላይ ተከታታይ ውይይት ይካሄዳል። ስለዚህ አድማጮች ያላችሁን ጥያቄም ሆነ አስተያየት እንቀበላለን እንድትጠይቁንም እናበረታታለን። ዶክተር ምህረት በጣም አመሰግናለሁ። እንደገና በሸገር ካፌ ነው ስለተገናኘን በጣም አመሰግናለሁ ደስ ብሎኛል እንደገና ስለመጣሁኝ ተከታታይ ውይይት እናደርጋለን ያው ቃል በገባህልኝ መሰረት ዛሬ ምናልባት የተከታታይ ውይይት ምን መልክ ይኖራል የሚለው አጠቃላይ የሆነ ሐሳብ ይቀርባል ቀደም ብዬ እንዳነሳሁት ሁላችንም አንጎላለን ሁላችንም አምሮአለን እነዚህ ሁለቱ ነገሮች ምንድናቸው አምሮና አንጎል የተለያዩ ነገሮች ናቸው ወይ ከትን ጀምር አይ እንግዲህ ምን ደረግ ከከባዱ ጀምረሻል ምን አረጋለሁ አለ ነገር ልክ ነው ይሄ በጣም ጥሩ ጥያቄ ነው በነገራችን ላይ እንግዲህ አሁን ሳይንቲፊክሊ ወይም ከሜዲካል ፖይንት ኦፍ ቪው ወይም አሁን ካለው አንደርስታንዲንግ አንጻር ወይም መረዳት አንጻር አይምሮና አንጎል ወይንም አይምሮ ምንለው እንግዲህ ማይንድ የሚለው ነው አንጎል ምንለው ብሬን ወይም ደግሞ የጭንቅላት ምንለው ራስ ቅላችን ውስጥ ያለው ነው አንድ ናቸው ሁለት ናቸው የሚለው አከራካሪ ነው አንዳንድ ሰዎች ሞር እንግዲህ ናቹራሊስት የሆነ ወይም ደግሞ ተፈጥሯዊ የሆነ ወይም አካላዊ የሆነ ሁሉም ነገር ይገለጥ የሚል አይነት አቋም ያላቸው ሰዎች አይ አምሮ ማለት የአንጎላችን መገለጫ ባህሪ ነው አምሮ ስንል ወይም ማይንድ ስንል የአንጎል ስራዎች ሲታዩ የሚታይ ነው ብለው የሚያምኑ ሰዎች አሉ ብዙ ጊዜ በፍልስፍና በእምነት አንዳንድ ሳይንቲስቶችም ይሄ አእምሮ የሚባለው ወይም ደግሞ ማይንድ የሚባለው ነገር በዋናነት አሁን በአካል ባለንበት ሁኔታ ውስጥ በአንጎላችን ላይ የሚሰራ ሌላ ትራንሴንድ የሚያደርግ ወይም ምን ማለት ነው ከአካላዊው በላይ የሆነ ለአይን የማይታይ በስራው ብቻ የሚታይ የሰው ማንነት ነው ወደ ነፍስ ወደሚለው የቀረበ ነው እና አእምሮ አንጎል ላይ ብቻ አይደለም አክቹዋሊ አእምሮአችን ማይንድ ምንለው ስብዕናችንን የሚያዘ ከአንጎላችንም አልፎ ተርፎ በሌሎች የሰውነት ክፍሎቻችን ሁሉ ራሱን አንሰራፍቶ የተቀመጠ የማንነት ንጉስ ነው ወይ ማለት ሁሉ ነገራችንን የሚመራ ነው ግን አንጎላችን ከተወሰደበት ምንም መገለጫና መስሪያ ስለማይኖረው በሌላው የሰውነት ክፍላችን ያለው ስራ ያን ያህል እዚህ ግባ ስለማይባል ወይም ራሱን መግለጽ ስለማይችል በአንጎል ላይ ጥገኛ ነው ግን ከአንጎል በላይ ነው ብለው የሚያምኑም ሰዎች አሉ። በተወሰነ መጠን እኔ እሱን እቀበላለሁ። ማይንድ ብሬን ብቻ አይደለም ግን ወይም ደግሞ አእምሮ አንጎል ብቻ አይደለም ግን ያለ አንጎል ስለ አእምሮ ማውራት አይቻልም። እና አስተሳሰብ የሚለው ሞር ከአእምሮ ጋር የተያያዘ በአንጎላችን ላይ የሚሰራ ነው። አንጎል ራሱ በራስ ቅላችን ውስጥ ያለውን እንግዲህ አንጎል ከወሰድሽው በጣም የተወሳሰበ ብዙ እንግዲህ ሳይንሶች ገና ቆፍሮ ያልጨረሱት አንድ አካል ለምሳሌ ጉበት እንደሚባለው አምሮ አይደለም። አምሮ ራስ ቅላችን ውስጥ የብዙ አካላት ሲስተም ነው ወይም ደግሞ ምንድነው ሲስተም በአማርኛ የብዙ ነገሮች አብሮ የመሰረቱት ስርዓት ነው ስርዓት ነው። እና አምሮአችን ውስጥ እንግዲህ አይናችን አፍንጫችን ስሜት ዋሳቶቻችን ሁሉ የሚመግቡት ያንን አምሮ ነው። እነሱን ሁሉ አስተባብሮ አቀናብሮ ይመራል።
እንደገና ቀኑን ሙሉ ስንሰበስብ ይዋልነውን በማወቅም ባለማወቅም እሱን ሁሉ ነገር ደረጃ ደረጃ አድርጎ መደርደሪያ አድርጎ ያን ሁሉ ተዝታችንን የስንት አመት ሙሉ ያስቀምጣል። ስንተኛ ደግሞ አያርፍም ህልሚያል። እንደገና ደግሞ ሐሳቡ ስንገባ አሁን ምንም በሌለበት የሆነ ሙቪ ሰራል ከፈለግን ቁጭ ብለን በቀን ህልም እንደሚባለው ጭልጥ ስንል እንደገና አሁን የቀኝ አይምሮአችን የግራ ሰውነታችንን ይቆጣጣራል ፊዚካሊ ማለት ነው። አሁን ለምሳሌ ቀኝ በኩል አይምሮ ላይ ስትሮክ እንደሚባለው አይነት በደም ብዛት ወይ በተለ በደም ግፊት ወይ በተለያየ ነገር እንደማይመጣው ደም ቢፈስ ወይ ጢወቶን ተምቢል የግራ አይምሮ የግራ ሰውነቴ ነው ፓራላይዝድ ነው። ስለዚህ በዚህ በኩል ያለው ሰውነት እንትን ይላል። አሁን ይሄ ሆዳችን ውስጥ ያለው ሳምባችን ልባችን ምናምን ሰውነታችን ሁሉ እያንዳንዱ ውክልና አለው በሰውነት ውስጥ እነሱ ሁሉ ስራቸውን በትክክል እንዲሰሩ ይቆጣጣራል። ምክር ቤት ነው ማለት ነው። የሁሉም በቃ የበላይ ምንድነው የሚባለው መሰለሽ በቃ ሄድ ኳርተር ነው የሰውነት ብሬን ነው አሁን ምናወራው አንጎል ነው። በዛ ላይ እንግዲህ አሁን ይሄ ላለ አምሮ የሚባለው ጋር ስንመጣ ደግሞ ምናልባት ከዛም የጠለቀ እዚህ ጋር ነው ማንለው ነገር ስለሚሆን ምናልባት ምንድነው ነው የማስበው አሁን ያልነውን የአንጎል ስራ ሁሉ ደግሞ የበላይ ሆኖ አይምሮአችን ይመራል። አንጎላችን ደግሞ ያልኩሽን ሁሉ ነገር አስተባብሮ አይምሮአችንን ይመግባል። ስለዚህ አሁን ሰላይ ሰው አይምሮ ይቀየር ሲባል አንጎሉ አይቀየርለትም። ያ አይምሮ አንጎሉ ያቺ ሃርድዌር ዋናት በእዛ በቃ እሱ በኮምፒውተር ተናስበው አሁን ይሄን እኔ ግፊት ያለውን ላፕቶፕ ማጮቻችን ባዩትም አንቺን ስላለሽ ያምኑኛል። ስታዩ ይታያል ይዳሰሳል ሃርድዌር ነው የሚባለው ግን ውስጡ ደግሞ አሁን ወርዳለ ፓወርፖይንት አለኝ ግን ሶፍትዌሮቹ ግን ስክሪን ላይ አልፎ አልፎ የት ጋር እንዳሉ በዛ መራቸው አለው እንጂ ስራቸውን ነው እንጂ እንደ ሃርድዌሩ አላየውም። አንዳንድ ሰዎች ማይንድ ወይም አምሮ ሶፍትዌሩ ነው እዛ ላይ ኦፕሬት የሚያደርገው ግን ብሬን ደግሞ ሃርድዌሩ ነው። ግን አሁን እዚህ ላይ ፕሪንተር ወይ ነገር በሰካ ኮምፒውተሩ ከሶፍትዌሩ ዛም ውስጥ አለፍ ብሎ ይሄዳል። ለምሳሌ አንድ በጣም ኢንተረስቲንግ ነገር ልንገርሽ የልብ ቀዶ ህክምና የልብ መተካት ትራንስፕላንት ከተጀመረ በኋላ በጣም የሚገርሙ ፋይንዲንጎች መከሰት ጀመሩ። አንድ መጽሐፍ አለ ዘ ሃርት ኮድ ማለት ሃርት ልብ ዘ ሃርት ኮድ የሚል መጽሐፍ አለ እና እነ ጻፈው ሳይኮኒውሮኢሚኖሎጂስት የሚባሉ ባለሙያዎች አሉ። በሳይኮሎጂ በኢሚኖሎጂ እና በነርቭ ኒውሮሎጂ ላይ ሁሉ አርገው እነሱን ከሰርጀሪ በኋላ በማማከር የሚሰራ ከብዙ የልብ ቀዶ ህክምና ከተደረገላቸው በሽተኞች ጋር የሚሰራ ሰው ነው። እና አንዳንዶቹ የልብ ቀዶ ህክምና ተደርጎላቸው የሌላ ሰው ልብ የተተካላቸው ሰዎች ሰብእናቸው ፐርሰናሊቲ ኮምፕሊትሊ ይቀየራል። ሁሉም ላይ አይታይም በጣም ግን አንዳንዶቹ ላይ በጣም ይገርም። ለምሳሌ አንዱ ምሳሌ ከሰጣቸው ውስጥ ምን ይላል ሰውየው በ50ዎቹ መጀመሪያ ገደማ እድሜ ያለው አውሮፓዊ የሆነ ዘር ሀረግ ያለው በጣም የተማረ ክላሲካል ሙዚቃ የሚወድ አመጋገቡም ወደ አውሮፓ እንትን የሚያደርግ የማያቃጥል በሹካ በማንኪያ የሚበላል አይደል የአውሮፓ ነክ እንትን ያለው ብዙ ባህሉም እንደዛ ነው። እና ልብ ቀዶ ህክምና ከተደረገለትና ከተሻለው በኋላ ባህሪው ተቀየረ እና ድንገት የሚወዳቸው ሙዚቃዎች ሁሉ መጥላት ጀመረ። እና በቃ የላቲን ሳልሳውን ምኑን መውደድ ይሄ ሞቅ ደመቅ ያለውን ነገር መውደድ ጀመረ። ምግብም እየዘለለ ሜክሲካን ቤት የሚያቃጥለውን እንደ ድሮ አይደለም እና እንደ ጎረምሳ ሁሉ ያረጋል አለባበሱ ተቀየረ ምናምን እና ስራውን ይሰራል። ሌላው ይሄ በጭንቅላት ውስጥ ያለው የድሮ ሙያው አልጠፋበትም። ከዛ ምንድን ነው ይሄ ለውጡ ብለው ቤተሰቡም ስንስላለ ቼክስ ያደርጉት የተቀየረለት ልብ የ20 አመት ሜክሲካን ጎረምሳ ልብ ነውና አሁን እንግዲህ ይመስላል ይሄ ልብ የሚባለው ነገር ልብ ቢስ ነው ልቡ አበጠ ልብ ደንዳና አላል የልብ የሚባለው በየባህሉ አሁን ለምሳሌ አንድ ሰው ፍቅር ቢይዘው ላንዲት ልጅ የብሬን ስዕል ላይ ጦር አድርጎ አይ ላቭ ዩ ብሎ ቢልክ ችግር ላይ ነው ይዘውዬ። ምክንያቱም ልብ ላይ ግን ካረገ የልብ ቋንቋ አለ። እና አንዱ ምንድነው እሱ ይሄ እንደዚህ አይነት ምሳሌ በጣም ብዙ አሉ እዛ ላይ የሚጠቅሳቸው። ስለዚህ የሰው የስብዕናው የፐርሰናሊቲው ይሄ ከአይምሮ ጋር የተያያዘ ነው። እሱ ደግሞ ልባችን ላይ ነው ያለው ማለት ነው ለብቻው። አዎ አሁን አንድ ሰው ኩፍኝ ቢይዘው በሚቀጥለው አይዘውም አይደለ? ኩፍኝ አንድ ይወጣለት ነው። ኩፍኙ እንደገና ሲመጣ የሚያስታውሰው ብሬኑ ነው አይደለም? ነጭ ደም ሴሎች ማአት አይነት አሉ እና ቢ ሴል የሚባሉ አሉ። እነዚህ ነጭ ደም ሴል አይነቶች ኩፍኙን ይመዘግባሉ እና
የሚቀጥለው ዙር ሲመጣ ገና እሱ ሳይራባ እነሱ ጦር መሳሪያቸውን አንቲቦዲ ይባላል ይደመስሱታል እነሱም የራሳቸው ብሬን አላቸው ትንሽዬ ማለት እና ምንድነው ይሄ ሴሉላር ሚሞሪ ይባላል ያንዳንዱ ሴል ጭንቅላትም እንደማለት ነውና አንዳንድ ጊዜ የማስተዋወስ እንትናችን በሰውነታችን ሁሉ ላይ ሳማሃው አለ እንግዲህ አንዳንድ ነው እንግዲህ ማይንድ የሚባለው ከብሬንም ያለፈ የተንሰራፋ እንድክ እንደዛፍ ስር በየቦታው ይገባ ይሆን ወይ እና ይሄን ሁሉ ማመጣው ለምንድነው አንዳንድ ጊዜ ሁሉን ነገር ብሬን ውስጥ ሞጅራል ልንይዘው አንችልም አይምሮ የሚባለው ምናልባት አስተሳሰባችን ልቦና ምንለው ነገር አሁን ይቀየር የህዝቡ ምንለው ነገር ብሬንን አይደለም ኦፍ ኮርስ ብሬን ላይ የሚሰሩ ነገሮች አሉ ግን ከዛም ያለፈ ይሆን ወይ የሚለውን እይታ ያሳየው የሚለው ይሄኛውን እንደ መንደርደር ያድርገን እንውሰደውና እዚህ ላይ ብዙ እንድንቆይ አልፈልግም እሺ የአምሮንና የአንጎልን የተለያየ ተግባር ካየነው ለምንድን ነው እሱ ሰዎች በሴት በወንድ በትንሽ ልጅ በትልቅ ሰው በአካባቢ የአውሮፓዊ አንጎል የአፍሪካዊ እንዲህ የሚለውሳ ልዩነት አለ ወይ ነው የሰው ልጅ አንጎሉ አንድ አይነት ነው ወይ ነው ወይስ ልዩነት አለው ወደሚለው ሊድ ዶክተር አሁን ምንስማት ጥሩ ጥያቄ ነው እንግዲህ ይሄ ብዙ ነገራችንን ይነካል አሁን ይለያያሉ የሰዎች አእምሮ የሚለው ሐሳብና ይበላለጣሉ የሚለው በደንብ መታየት አለበት ለየብቻ አሁን ለረጅም ጊዜ ነጮቹም በተለይ አውሮፓውያን በተለያየ ሪሰርችም በተለይ በናዚም ጊዜ ከዛም በፊት አንዱ ፕሩቭ ማረግም ይፈልጉት እንግዲህ የነጮቹ የተሻለ ደረጃ ላይ የደረሰ አእምሮ እንደሆነ የሞከሩበት ሁኔታ አለ ያው ሳይንቲፊካሊ ያው ፕሩቭን የሆነ ነገር አይደለም ግን ለረጅም ጊዜ ያው ጥቁሮችንም ከመግዛት የነጭም የበላይነትን ከማረግ አንጻር ተጠቅሞበት ያ እስካሁን ዘሩ በአፍሪካውያን ላይ ይሰራል የኢንፌሪየሪቲ የሚበታችነት እንትንን የፈጠረ ፍልስፍና ነው ሳይንስ ውስጥ ስላስገቡት እና አሁን ግን የሚታየው ነገር እሱን አረጋግጥም የወንድና የሴትም ላይ እንደዛ ነው ለረጅም ጊዜ ወንዶች ከሴቶች ይበልጣሉ የሚለውን የአይምሮ ሳይዝ አሁን ለምሳሌ የወንድ ይበልጣል ሳይዙን ብትመዝኘው ግን አንዳንድ ጊዜ አንዱ ነገር ወንድም ብዙ ጊዜ ፊዚክሊ ያለው ዌይት እና ፊዚካል እንትኑ ይበልጣል ትልቅ አይምሮ ስላለ ትልቅ አንጎል ስላለው አይምሮ ይበልጣል ማለት ነው ወይ አሁን ደግሞ ሪሴንትሊ ካሉት አንዱ ሪሴንትሊ ባይባል ሁለቱ አንጎሎቻችን ሁለት አንጎል ነው ያለን በቀኝና በግራ ሁለቱም ይገናኙበት ቦታ አለ ኮርፕስ ካሎሰም ይባላል ሁለቱ ድልድይ ነው ከዚህ ወደዚህ ከዛ ወደዚህ ራሊ ያረጋል የሚያስተላልፋል መረጃ እሱ አሁን የሴቶቹ ሰፊ ድልድይ ነው ያለው የወንዶች አሁን አነስ ያለ ነው አንዱ እንግዲህ እንትን ምንድነው ሴቶች በአንድ ጊዜ ወጥ እየሰሩ ስልክ እያወሩ ልጅ ይሄ መልቲታስኪንግ የሚባለው ነገር ባንዴ ብዙ መስራት ምክንያቱም ኔትወርኩም በጣም ሰፊ ስለሆነ ሁለቱን አይምሮ አስተባብረው ባንዴ ብዙ ይሰራሉ ወንዶች አነስ ማለቱ አንድ ነገር ላይ ካለ ወጥ እየሰራ ካለ ስልክ ከጮኸ ወይ ስልኩ አይነሳም ወይ ወጡ ያራል አይነት እንግዲህ አሁን ይሄ የመበላለጥ ምልክት ነው ወይ እና አሁን አንዳንድ ቦታ በጣም ሴቶች እንዲበልጡ የሚፈልጉ ሰዎች ምን ትልቅ ቢሆን ምን ጥቅም አለው ዋናው ኔትወርክ ነው ቢል እንትና ለዚህ ነው ወንዶችም ብላችሁ ትልቅ ተሸክማችሁ ወንዶቹ ደግሞ ዋናው ትልቅ መሆኑ ነው ምናምን ይባላል እና ይበላለጣል ወይ ያለው እንትን ሰው አይምሮ አይበላለጥም መለያየት መበላለጥ አይደለም አለበለዚያ ትልቅ ድንጋይና ትንሽዬ ዳይመንድ ብታይ ወይም አልማዝ ብታይ የቱ ነው የሚበልጠው ካልሽ ምናልባት ትልቁ ሊሆን ይችላል ሳይዝ በራሱ እንትን አይደለም እና ሴቶች በሴትነታቸው ሊሰሯቸው የሚገባ የተፈጥሮ ግዴታዎችና ማንነት አላቸው ለዛ የሚሆን ብሬን አላቸው ወንዶችም እንደዛው ከሰው ሰውም ትንሽ ልዩነት ሊኖር ይችላል ግን አሁን ካልተበላለጡ ለምን ሰዎች ተበላልጠው ተገኙ ታዲያ የሚል ጥያቄ አይፈጠርም እሱን ግን ሳስቢ ወደ አካባቢ ወደ አስተዳደግ ወደ አመጋገብ ከልጅነት ያለው ምግብ ያለው ትምህርት ባህል እነኚ ኤክስተርናል ወይም ውጫዊ የሆኑ ነገሮች ሁሉ ሰው አድጎ ወደ እድገት እስኪደርስ ድረስ የሚፈጥሩት ተጽዕኖች በሽታ ህመም እነዚህ ነገሮች ሁሉ ተደራርበው አንደኛ በሰው መካከለ ያለው መበላለጥ ሊፈጥሩ ይችላሉ ለዚህ ነው እዚህ ሀገር ምንም ያልቀናው ሰው ውጪ ሲሄድ ባንድ ጊዜ ይተኮሳል አካባቢ ለውጣል ግን መበላለጥ የአካባቢ ተጽዕኖ ያመጣው ነው ብዬ ነው ማምነው ብዙም ሰው ይቀበለዋል መለያየት ግን የተለያየን ሰዎች ስለሆነ የተለያየ አይነት ብሬን ሊኖረን ይችላል አሁን አንዳንድ ጊዜ ሰዎች ምን ብለው ያስባሉ አውሮፓውያን የተሻለ የኑሮ ሁኔታ ውስጥ የሚኖሩት አሁን
نا أفريقيا أستدمو بزوج جرنا مكرامي بزاو بزهم بلالتناو بلاو هنا نعينت كركر لي أنا سويتش لالو هنجري كزوكا كبابي كفروك أدمو مرجع كمانيت قارا لنا يايزون شلالن بتعم تتشالش مكانتو لما سالش عون كزي هاجر ميهدو أفريقيا ويا ليلا جرسي هيدو يلومكو بتعم باندك زينو ميهدوكوت هنجري عالموكر نو من دنوسو زيو أفريقيا يا مبالو بس situations عند نج ليجين عم تعيش بالتاسع ديجو يتلاقيون على عنده لا تزكشان يتسرق كل جوش نبارة جبرني هون وساعدني استعلونهم بس عوري تام يعورت قام قام ينورت نورو ميبلوت نورو من عم النجار إنجليزا يتشعل يهونو يهونو ما تنا تيجي نور بني تلال generally speaking بتأم أكبابي يالله تزينه لمثال عند اللي سوول لا دياورا لا عورا كمية معورات جلو تعيزون ميول لا دولكنه منم قانقوا ما يمربت بوتها بالتدريجيو قانقوا out and because يا قانقوا شلو تحصلان لو عمرو قانقوا يمن ناجر شلو تانا ويمتسات قلنا يمن ناجر الدليل فلقال هلأ عمرو أشنم عنده يا عمرو استوتانو يشلو تانو قانقوا ليرو شم creativity بفترة عم بتي ناجرو شن عملك هكذا بتي وقت بمين بارون ناجر بتيجي يزن من ولد وارل يعني يا ناجر يا مهون شلو تان يزن ولد علن لمثال إني أجر هون بوند النبسة مالي على لون سيد لو عندنا على سيد مسات أودل ببيت حسب جمره بتمرت بيت منعمل كل عدل يا مفترة ويدل مبلالات وعلى يوتيت مبلالات يا مثال كذاب ولا نسالي وندوش بيت أم قبس لهون ونورتيات شيء هون ده مول كوندوش كل أغاني سيد وتشن الدل ستهاي دوم عندنا دي بلتالو هون إني إني هون لمثال ميركلاس كوسن هيد سلسانة برن باند كلاسوست كذا صوص سيد بتشان يالله. أمري يا يدلون لما جبات راسو أمس هسابت واندنا صوص سيد جبتو. كان ده كاسرية وتوت أمس واندوش بيون واندوش لا بلت ولا هوني شلال استاتيكا لجين. أني أعرف ربعني أباش لمستالي. غولد ميدالية عينيتشو سيد نيتش. كصوص تو أندوا. هلا تانية I think هلا تانية أمس صوص تانية نيوتاتشو كباشو. إنغري صوص هنا جبتو يعني على هم مالت من دنو. الدل مي فترة ولا جون نتر. أنا إنغري بوندنا بس هي تمحكل. Environmentun controls النادر جو. يا بفيت ياسب نونا كر لكن دالون يا سايا. بنيت النا بتكور مكحكل هون. ودوها لا بنيت. Pyramid بتسرب بتكذي. باكسوم سلطاني. بيجي مالي بيجي وثا اللي تقول سلطاني بنبرة بكذي. نيت أشوف من الوقت هي تنبرو يعني. قبس أشي درسوا بس سلطاني. قبس أشي نيت أي دلو من غير نيت نحن شو ليلا كرا كاري نكر. نوكي ليلو أشي ناكسوم ليلو أشي ميت تقول سلطاني أشي نستاي. إني هون أهون يا لون نا لنجي. كان رشامت بفيتم قام بنيت. بزونا قريب قلب أبدا. النامن دنو باه لماد ادل يتفطروا ادغا طورنت كيتش بيت سبوست ميفطر بزبرقرق بيتلنيي نغروچ كله تدراربو عندو كالتشر ليلا كالتشر متو بطورنت اشنفو باريس يادرغو يا يا نغر چاناو بزو نو منالوات اسو يهونال يميل انت اي سلا امرو سلا انغول ممرامرس اسفلاغي نو وي انقدي لوت بلنس الناس ادقت بلنس الناس وينم يسون لج ينورو هوني تماشاشال بلنس الناس انني نغروش اسفلاغي ناتشو وي انقدي مكنياتهم اوبورتونيتيز وينم رمل كما قطاميوچ باساسهم هنا بنورو لاي لوت ميامطو كهونا مجمريا زي لاي سرا مسرات سياسفلغالو وي በጣም ቁልፍ ጥያቄ ነው ይሄ ይሄ ካላስፈለገ አሁን ምናወራው ቶፒክ በጠቅላላ አሁን ከዚህ በኋላ እንሰራለን ብለን እናስበው ሁሉ ጥያቄ ውስጥ ነው የሚገባው ወይም ዝም ብለን ጊዜ ያባከን ነው የሚሆነው አሁን ለምንድን ነው የሚያስፈልገው ብለን سنናስብ ለምሳሌ ምሳሌ ብነግርሽ ለምሳሌ አንድ በ2 ሚሊዮን ብር ያለቁ 3 ቤቶች አዳዲስ ቤቶች ለ3 ሰዎች በታዘጋጅና بيتون اقعال مجانا بيتو استيالو نقر لما موالات جاكمو هولت متو همساشي بر بنرسو كف بتازدك عجي عند بتقام كقدر لالسو قبري لهوني عند دغمو بتقام بكفتن يا كتماوستنا بزو نقر مياكنا نورون تلالو سو بسيجي عند دغمو كتماوست لالة بتقام لبزو نقر لالتك عالت بتقام بدهنت لمنورسو غنزوون ستش ايه انان تبيتنو كزار جمعو بزيق اقزو بتنا نورو بت بتي يتلايي بيتنو نا كولت تامت بوهلا بتمجي بيتو تشون بان داينتوني تاتا جينيات جوالش እቃቹስ አንድ አይነት ቃብ እያንዳንዱ ቤት ታገኛለሽ ወይ? ግን እየሰጠሻቸው ነገር ይለያያል ወይ?
تي عيل لاي ولا تموت هم ساشي برضو لهم ست أشهر لهم عندهم عند بيتهم ست أشهر من لا مالت نصو عجرنهم بيتهم نورهم تدارنهم كلنا نجار ستاي إنني عجر نورو تدار بيت متياتشو نجاروش أنتين يهونا نجار يا مارك هاي لا جو أنتي يهونا نجار عند ثارة جايتشو تبوكشل سيزي أهون لمسالي أهون أنتي مساريون سرا بيتشن ساي أني عيم روشوس جبهو مالت عيم روشوس تعلون نجار تدقي مالش نهون لمسالي يعني وصو عندو بيت آم بولت متفهم شاسي بير بيك أغسطو من بلو لاي بك أولو يشلال بك بودو ديك آم نام نارغو عندن يوصو دمو ولت متفهم شاسي بير ولت متو عربا شي بير بانك هاسكم تو باسر شي بير عندن يو دقمو عندو عكف لست بيتشا عند الغازر قطو إزاي يرور ليلا وناكراي تو منا منك ويزا مدو تشناس قبل من مالي تنسو أستسا سواتشن نوراتشن نيسارا لنجي نهسار ليو لقزي من نوراتشن أستسا سواتشن نيسارا يتو سنة إفكت هالو جاتوم عوني اللي ناس سواتشن ينوراتشن مدتنا جنا هون أجر لمك أيار بلش من قدوم بالسري ونس آم بالسري وهجون بتك أيريو بق ليلا أجر يالون هول ويا مرة شيء ما تعيش بتادرجيو سو تشو لاي منهم كالت سرعة مش الرش على بام مستعمل سمة سو تشو يعني نيس الرش إنه درو بوتاي ملسو تال عارف الجبل تاوجي هجن مياك برونا مياسك بروسو يي أستس هسا وكهجو عندنا كالونا هجو بس هو يوست يكجال مالتنا عم مثلاً من قال عارف من قصر تعيش سويت يمن داتن هيك يمسحسلوتن كمان دات جاي تهازوتن نجاروتشنا كمكينا جاي تهازون نجار كلا وقو من قدو ليلا تجكر مفترى بوتها هون هذي من ماله تنصو عجر مك أيير ماله سو مك أييرنا سو ساعات كأييري عجرون بتكأييري يا عجرون يك أييرو سو ييج إنك الله تنونجي يعنن لينو ربته منشلو عجرون يالك أييرو سو ليون أيشل؟ إذا يان داعر حاب توام، إدام هزبان. نمدمو يهزب أستاسا سبنا. إذا جاهون إني ألب بندا كي يعجرو سر نوبر رادل. أستاسا سبواش. إداوس تم يسقبان ولا تنسي جمع. كإداوس تم مياوت عن يا أستاسا سبواش نسي كيير. بس لازم نلا ماله تنسو. أنا إيشاعون قريني عمرو لا يبزوس لما سرق عمرو كمسلون قايم مسلين. Anywhere, his anim betijawagi, agar marim betiji, a campan mari, minim betai, hij gabarim beti katami alone, ulunagar betai, so which asasavacho, bemadagaga minor of a dratushnach. And now, asasabunlam saliso, betik a yiru, agaritun datik a yer betim at chim. Wait a lote da lunji, and the gizasavishkatak a yerawal, and Nuroshan nihal, kaf when zik ila. هون يتقر نتابازي على بتن سول مسالي ويمدون يتقر دمي بالال على بتن يعني ناس سبسات كأيري يتقر دم اللي ماسك على سوهم بالتسريم يصير بيتهم هونو سو يو بايم روس يتقر دموني سروال لكن أستا سبسون كأيير شو ولا يتقر دم عند دايك أربعة تيم سو وجو يا رب تان عارف لذي لذي مسلي نعم أهون مني لالو عندو قدي هنن بزرزر بتكتعتي يمن النا يولن كان مني لالو بزوج زيا جزيو أفريقانو يبلل قديش لك عندي هون هايل هون بفيت ينبرو يا أوروبا نبى كذا قطلو يزي تبلو ما جرش عليه يتسلفوا يا أفريقا سلهونا هون جزيو أفريقانو يلونا باب زينياو يا إقonomي دقت أفريقا وسط يمت تيو مرة جاقت يمت تيو جزيو سلة الرسانو بلا يحسب علونا لمن دنو هيس لوت أهون عندما تلاقي كهونة كرأسه كبرت سبو قال من أجا نداش سلة تجنيه نداجو بفي ثمن برا أهون جن فسلة فلقط أهون نداجو نود أكوهنا ويم دمو يأكونوميوم رجت أهون يعني سلة فلقة نداش تقطع ميسات كهونة كأساس أبو جارا أبرو كاليدا نديتي هونا نديتي تايال ونحن جزء أفريقيا نمارس تشالا لوي دكتور مهرت. يتشالا بيجينوني مامنو بأدل النت درجة. قري أدل من الناسو بجزء لاي يتنتلت على إنكونو. جزء سلام مايكوم أدل أي تبقى مسون. أهون يا أفريقيا بتشاس هون يا لاتين أمريكا مجزينو أهون. يا إيجي أمنو أهون من النومي بالو كاميرا ودا مسراك. كسامين ودا دوو بزونا قروش تنك أساق سوال بدل النت درجة إيه مالت أوروبا ويان ألك ألاتشو مالت أدل
አሜሪካውያን አለቀላቸው ማለት አይደለም ጃፓናውያን አለቀላቸው ማለት አይደለም እነሱ የደረሱበት ቦታ ለመድረስ ሲጀምሩ የነበራቸው ያስተሳሰብና የንቃት ነገር ውስጥ ገባንኛ ለምሳሌ አፍሪካውያን ብትወስጂ ያለፈው 50 አመት አሁን አፍሪካን አንድነትም 50ኛ አመት ያከበረ ነውና ብዙ አገሮች የዛሬ 50 አመት አካባቢ ነው ነጻ የወጡት